ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ የሰጡት መግለጫ ለትግራይ ህዝብ ያለንን ሀሳብ ላለም አቀፉ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል ግጭት ላለም አባባስ ለህዝቡ እርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም አድርገናል ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻ ሰላማዊ እድል ነው ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድ ሊዋጥለት አልቻለም አሁን ባለው ቁመናው ያለ ግጭት ሁሎ ማደር አይችልም ህጻናትና ወጣቶችን በደንዛጅ እጽ እያሳበደ ወደ ጦርነት እየማገደ ይገኛል የመከላከያ ሰራዊት እነዚህን ህጻናት ት ወታደሮች የመታደግ ሞራላዊ ግዴታ ወድቆበታል ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም ጁንታው የኢትዮጵያ ህሉና ቀንደኛ ጥላት መሆኑን ደግሞ እያስመሰከረ ነው ይህንንም መላ ህዝባችን አስተባብረን እንቀለብሰዋለን በአንድ በኩል ሰብዊ እርዳታ እንዲቀላጠፍ እየሰራን በሌላ በኩል የውጭና የውስጥ ጥላቶች ተናበው የከፈቱብንን ጥቃት መክተን እናስቀለብሰዋለን ጁንታው ዋሻ ውስጥ ገብቶ ህዝቡ በረሃብ ሊያልቅ ነው እያለ ሲያላዝን ነበር ለህዝቡ ሲባል ሰብዊ ተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረ አለም አቀፉ ማህበረሰብ ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘጊቶ ጁንታው ህጻናትን ሲያሰልፍ እንኳን ዝምታ መርጧል የእርዳታ መግቢያ ኮሪደሮችን የግጭት ቦታዎች ሲያደርጋቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣቸዋል እነዚህን ሁሉ ከግምት በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን ጁንታውና አጋሮቹ ውሸትና መፈብረክ ብቻ ነውና የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝብን ለመከፋፈል እየሰሩ ነው ለዚህ ደግሞ ህዝባችን ከዚህ በፊቱ ሁሉ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክትና እንዲቀለብስ ጥሪ እናቀርባለን ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር ፈጣሪ ኢትዮጵያና ህዝቦቿን ይባርክ ሐምሌ 7 2013 ዓ